በስመ አብ ወልድ ወመንፈስ ቅዱስ አዱ አምላክ አሜን። ተወዳችሁ የተባረካችሁ እግዚአብሔር ልጆች፣ እግዚአብሔር በጸጋው እግዚአብሔር በመረቱ እግዚአብሔር በቸርነቱ ይጠብቃችሁ። ቀንጅጁን ዘርግቶ ታዳጊ ይሆንላችሁ። ፍጹም በማትጠል ትግስቱ በችሎታው በትከሻው የሚያኖራችሁ መስቀላ በተሰቀለ ጊዜ የበደላችንን ሁሉ ካሳ የሞትን ጥያቄ የሕግን ጩኸት በሞቱ መልሶ ነፃ አደረገን። ያደረጋችሁ ወደ ቅድስና የጠራችሁላችሁ እንደመቆያችሁ ይህን ጊዜ ሰጠን መድኃኔዓለም ከሰማይ አባቱ ከአብ ከመንፈስ ቅዱስ ጋር ስሙ ብሩክ ምስጉን ይሁን። እንግዲህ ወደ መልእክታችን ከመግባታችን በፊት እንደተለመደው በጸሎት አስቡን ያሉትን እንድታስቧቸው ደግሞ እግዚአብሔር ሰማኝ ብለው እግዚአብሔርን ቸርነት የተጻፉትንም ሰዎች እግዚአብሔር ይመስገን እንድትሉ ስለነሱም አስታውሳለሁ። አንድ ወንድሜ አሜሪካ ነገር የገባሁት ቅርብ ጊዜ ነው። በማላስበው ሁኔታ አእምሮዬ የታመመ መንፈሴ የታወከብኝ ነው እና በጸሎታችሁ አስቡኝ ብሏል። በጸሎታችሁ አስቡት። የክብር ጌታ ኢየሱስ ክርስቶስ መድኃኒት ቤዛ ወደ ቤቱ ወደ ልጁ እንዲገባ እጆቹ እንዲዘረጋለት ምሕረት እንዲልክለት እንለምነዋለን። ሁላችሁም በያላችሁበት ይህን አድርጉ። እግዚአብሔር ይባርካችሁ ቤተሰቦች። እግዚአብሔር ቃል ማቴዎስ ወንጌል ምዕራፍ 10 17 ላይ ከሰዎች ተጠበቁ ይላል። ይህን የተናገረው ጌታችን ነው። እጅግ በጣም ከሚያስገርሙኝ ጥቅሶች ውስጥ አንዱ ይሄ ነው። ይሄ ጥቅስ በጣም ያስገርመኛል። ለምን እንደሚያስገርመኝ ታውቃላችሁ? ዓለም ላይ በጣም ብዙ የሚያስፈሩ ነገሮች አሉ። የዱር አራዊቶች አሉ፣ አስፈሪ ገዳይ የሆኑ ሰራዊት አሉ። ግን ጌታ ኢየሱስ ክርስቶስ ከሰዎች እንድንጠበቅ ነው ያስጠነቀቀን። ይሄ በጣም ያስገርመኛል አንደኛው ምክንያት። ሁለተኛው ምክንያት ምን እንደሚያስገርም ታውቃላችሁ? ፍጹም ፍቅር የሆነ የሰው በደል የማይቆጥር ጌታ ነው የተናገረው። እየወደደን ግን በጣም አደገኞች መሆናችንንም ጭምር ደግሞ ጌታ ያውቃል። ስለዚህ ለሰው ሰውን መድኃኒት ሲያደርግ ለሰው ደግሞ ሰው ጠንቅ መሆኑንም ጭምር ጌታ ያውቃል። የሳይቤሪያ ጃርቶች፣ በበረዶ አካባቢ የሚኖሩ ጃርቶች በረዶ ከፍተኛ ስለሆነ ቅዝቃዜውም ኃይለኛ ስለሆነ ብቻቸውን አይንቀሳቀሱ፣ እርስ በርሳቸው ትፍግፍግ ብለው ነው ምግብ ፍለጋ የሚወጡት። ለምን? ካልተጣበቁ ሙቀት አያገኙ፣ ሙቀት ካላገኙ ደግሞ ብቻቸውን ከሄዱ በረዶ ቅዝቃዜው ይገድላቸዋል። አሁን ጃርቶች እንደምታውቁት ነው፣ ልብሳቸው ሾክ ነው። ሙቀት ፍለቀ ሲጠቃቀፉ ደግሞ መወጋጋታል፣ ይወጋጋሉ። ሙቀቱን ፈልጎ ሾክ ይቅርብኝ ኑሮ የለም። ከነዚህ ፍጡራን እንድንማር ነው ጌታ። እኔ ይወላችሁ ምን ይላል መስላችሁ? ጌታችን እኔ በተኩላዎች መካከል እልካችኋለሁ፣ እናንተ እንደ እባብ ብልህ እንደ ርግብ የዋህ ሆናችሁ ኑሮ ይላል። ይወላችሁ ተኩላ ያለው ጫካ እልካችኋለሁ አደልካችኋለሁ እያለ እንዳይመስላችሁ፣ ሰው መሃል ልካችኋለሁ፣ ህዝብ እንድታገለግሉ፣ እንድትሰብኩ፣ እንድታስተምሩ፣ እንድትረዱ፣ ሰው እንድትደግፉ፣ ለሰው እንድትደርሱ ልካችኋለሁ። እምልካችሁ ግን ተኩላዎች መካከል ነው። ተኩላ ያላቸው ስጋ ለባሽ ሰዎች ነው። ለምን መሰላችሁ? ሰው ናቸው፣ ግን እንደ ተኩላ ነው ሰዎች የሚኖሩት። ተኩላዎች ምን ባህሪ ያላቸው? በጋራ ያጠቃሉ፣ አንድ ያድመው ያጠቃሉ። ጥቁር ለምሳሌ ያው አንዱ ጥቁር ሲገደል ወይም አንዱ ጥቁር ሲገፋ ነጮቹ እርስ በርስ በውስጣቸው ይተባበራሉ። ወይም አንድ ደግሞ ነጭ ሌላ ጥቁር ሀገር ብሄድ ያን ጥቁር ለማጥቃት ነጭ ለማጥቃት ጥቁሮቹ ወይም አንድ ብሔረሰብ አንዱ ጎሳ ላይ ለመነሳት በጋራ
ተቀባብለው የሚያጠቁ ናቸው ሰዎች። ወይ አንድ ማህበር እንደዚሁ በማህበር ለማጥቃት የተኮላዎች ባህሪ ነው ያ። እና በተዘመድ ለምሳሌ ምስትያው አንድ ነገር ሲገኝባት እንዳለ ህቶች ወንድሞቹ አክስቱ አጎቱ አንድ ተረባረው ያችን ልጅ አሳብሏታል። ይሄ ምንድነው? የተኮላዎች ባህሪ ነው። ተኮላዎች በጣም አድፍጠው በህብረት ነው የሚያጠቁት። ግን ጌታ ተኮላ ያለው ሰዎች መሆኑ ነው የሚገርመው። ስለዚህ የእግዚአብሔር ልጅ ኢየሱስ ክርስቶስ የሰው ጌታ የሁላችን አባት ኢየሱስ ክርስቶስ ከሰው እንድንጠበቅ ነው የሚያስተነግረን። ሰው ሲባል ሁለት ነው። እኔም ሰው ነኝ፣ አንቺም አንተም ሰው ነህ። በመጀመሪያ ከራስህ ሰውነት እንድትጠነቀቅ። የራስህ ልብ፣ የራስህ ሰውነት አንዳንድ የእግዚአብሔር ጠላት ሆኖ ይቆማል፣ የአንተም ጠላት ይሆናል። ራስህን አጥፋው አጥፋው የሚልህ እኮ ማንነት ጠላት ሲሆንብህ ነው። ይህም በሰፊ ወደፊት እንማራለን፣ ባለፈውም ተምረናል። ሁለተኛ ከሰዎች ጋር ስንኖር ተጠብቀን። የሚገርማችሁ ቤተሰቦች ከትዳር አጋር ጋር ሳይቀር ተጠብቀ ምትኖር ተዝረክርካ ትኖር። ከትዳር አጋርሽ ጋር ተዝረክርሽ ትኖር ተጠብቀሽ አይደለም። ከሰው ጋር ከገዛ አካልሽ ባልሽ ሚስትህ ከሆኑ ጋር እንኳን ሳይቀር ተጠንቀር የምንኖረው ሰው ስለሆኑ ነው። እንጎዳቸዋለን፣ ይጎዱናል። ከወንድም ከእናት ልጅ ጋር ጠንቀን የምትኖረው ከራስ ቄስ ጋር ከራስ ጳጳስ ጠንቀን የምትኖረው ሰው ስለሆኑ። ጌታም ከሰዎች ተጠበቁ ነው ያለን። እንግዲህ ሰዎች ሳያውቁ ይጎዱናል፣ አውቀው ይጎዱናል፣ በዓላማ ይጎዱናል፣ ግድ የለሾቸውን ይጎዱናል። ከጉዳታቸው እንድንጠበቅ ጌታ ያስተምራል። ከጉዳታቸው እንድንጠበቅ የመጀመሪያውና ትልቁ ነገር እንደሚጎዱ ማወቅ ነው። እንደሚጎዱ ሰው አይደሉ፣ ይጎዱናል። ሙቀታቸውን ፈልገን ወይ ጓደኝነታቸውን ወይ ዝምድናቸውን ወይ ትዳሬ ብላችሁ ገብታችሁ እሾኩ ሲወጋችሁ ይሰማቸዋል። እሾኩ ሲወጋችሁ የሳይቤሪያ ጃርቶችን አስቧቸው። ለመኖር ግድ ሰው ያስፈልገኛል፣ ግን ደግሞ እሾኩ መታቀስ አለብኝ። ሰው ስለሆኑ ይጎዱኛል። እኔም ደግሞ ሰው ስለሆንኩ ብዙ ጎዳለሁ ሰዎችን። ማለት አለመደነቅ፣ እኛ እንደማይጎዳ መጎዳታችን ሊያስገርመን አይገባም። በደንብ አርገመኛ ሰው መንጎዳ አናውቀውም፣ አይታወቀንም እንጂ በተለይ እኔ ደህና ሰው ነኝ የምንል ሰዎች በጣም አደገኙ ሰዎች ነን። እኔ ደህና ሰው ነኝ፣ ምን አውቃለሁ፣ እኔ እኮ የዋህ ነኝ የምንል ሰዎች እንደኛ አይነት ጎጆ የለም። ስለዚህ ሰው አውቆ እንደሚጎዳ በማሰብ ስንጎዳ ቢያንስ የጉዳቱን መጠን ቀንሰን እንረዳዋለን። የአንዱ ነገር ነው። ሌላው እግዚአብሔር የሰራን ተመልከቱ፣ እንዴት አድርጎ እንደሰራን። ራሳችን ላይ ሁለት ጆሮዎች አሉ። ለምን ይጠቅማሉ? የሚጠቅማቸውን ሀሳቦች መጠው ወደ ውስጥ ለማስገባት መጀመሪያ ከሰው የምናገኛቸው መልካም ትምህርቶች፣ መልካም ምክሮች፣ ቁም ነገሮች፣ ጠቃሚ መረጃዎችን እናስገባለን ወደ ውስጥ። ለምን? እነሱ የሚሰጡን ቃል ልባችን ውስጥ እምነት ይሆናል፣ ማንነታችንን ውሳኔያችንን ይቀርጻል። ስለዚህ ጆሮቻችን ከውጭ የሚገቡ መረጃዎችን የምንቀበልባቸው ናቸው። ሌላው ጥቅማቸው ደግሞ የማይጠቅመን አጠገባችን ያለ ሰው የማይጠቅመን መረጃ ሲሰጠን በአንደኛው ጆሮ ሰምተን በአንደኛው ጆሮ ለማፍሰስ እንዲመችን ነው። ይሄ ጆሮ ወደ ውስጥም ለማስገባት አንዱ የሰማውን በአንዱ ለማስወጣት ይጠቅማል። ከሰው ጋር እንደዚህ ነው የሚኖሩ። የሰማችሁትን ሁሉ ማመን አደገኛው ነገር፣ በጣም አደገኛው ነገር። ድሮ ጎረምሳ ያለው ሰንበት ትምህርት ቤት ውስጥ አገለግል ስለነበረ ተመረጥኩኝ፣ አመራር ሆኜ ማለት ነው። እግዚአብሔርን የሚፈልግ እግዚአብሔርን የመውደድ
ስሜታዊ መንፈሳዊነት አለኝ እንጂ ምንም በስለት የሚባል ነገር የለኝም። አማራ ደግሞ ሰው ሊቀመንበር ነበር የሆንኩት። እኔን የሚቀርቡ ጓደኞቼ ደግሞ አብረውን ተመርጠዋል። እዛው አማራ ውስጥ ሰንበት ቤት አባላት ውስጥ ደግሞ እኔን የማይቀርቡ ሰዎች ደግሞ አሉ። በጣም የምወደውና የምቀርበው አንድ ሰው ሁልጊዜ ወደ ጆሮ ያስተጋባ እከሌ መጥፎ ሰው ነው፣ ይሄ ስፔሻሊ ሰው እንዲህ ሊያደርግ ያስባል፣ ሰንበት ቤታችን ላፈርስብን ነው፣ እንዲህ አይነት ተንኮል ይሰራል ይለኛል። አስቤው ማላውቀው እኔ ይሰራዋል ወይም ገምቼው ማላውቀውን ነገር ይነግረኛል። ስለምወደው ብቻ ጆሮዎችን ከፍቼ ሰምቼ ውሳኔ ወስናለሁ። የምወሰነው ውሳኔ ደግሞ ወጣቶችን መስቀይብሉ ሊሆን ይችላል። በኋላ ግን አንድ ቀን እግዚአብሔር አስተማረኝ፣ ለምንድን ነው መሰማ ሆይ ልጅ፣ እንደውም እሱ ራሱን ነው መምከር ያለብኝ ብዬ ነቃው። ብቻ የሆነ መሀል ላይ እና መጣ እንደዚሁ እንትና እኮ እንዲያደረገ ሲለኝ፣ ሁለተኛ እንደዚህ እንዳትነግረኝ፣ እንደውም እኔ አንተን ነው መወቅስህ፣ እግዚአብሔርን መምሰል ሲገባ አንተ እያሳበክን ያለው ይህ በጣም ተቆጣ። ተገልብጬ እሱ ላይ ማለት በዛች ትንሽ እድሜ እግዚአብሔር ያስተማረኝ ለብዙ የህይወት ዘመን ይጠቅመኛል። ከሰው ጋር ስሰራ ብዙ ዘመን የምሰማቸውን ሁሉ አልሰማም። በተለይ ሰዎች ስለ ሰው ክፉ ነገር ሲነግሩኝ እጠራጠራቸዋለሁ። ሰዎቹ ምን ፈልገው ነው ብዬ አስበው፣ ይህንን የምላችሁ ከተረስኩበት የበልጅነቴ ካየሁት ከጎጃዎቹ ሰዎች ተምሬ። አሁን የስራ ኃላፊዎች፣ በየመስሪያ ቤቱ ያሉ የቤተክርስቲያን አባቶች ትልቁ ችግራቸው ነው፣ የሚሰሙትን ሁሉ ነው የሚሰሙት። ስለዚህ ፍርደ ገምድል ውሳኔ ለመወሰን ምንም ችግር የለባቸው። ፍርደ ገምድልነት ደግሞ በመለኮት ዘንድ ያስቀጣል፣ ፍትህ አልባነት፣ ምሕረት ማጣት። ስለዚህ ሰዎች የሚነግሯችሁን ነገር ስለ ሰው የሚንገሯችሁ፣ ስለ ማንም ሰው ይንገራችሁ፣ እየሰማችሁ አትስሙት ነው። በዚህ ያስገብታችሁ በዛኛው አውጡት። ለምን? ጌታ ከሰዎች ተጠበቁ ብሎናል። እንዲሁ ደህና ሰዎች፣ ደህና ጥሩ ሰዎች ነን የምንባል ሰዎች በየቀኑ በምንሰማቸው ነገሮች ተቀይረናል። አሁን ስራ ቦታ ላይ ሐሜተኛ ሰው አጠገባችን ሊኖር ይችላል፣ ወይስ በስልክ ማታ ማታ እየደወል እንደዚህ እኮ ተፈጥሮ እንትን እንዲያርጋ አረባክሽ እያለን ተቀይረን ቁጭ እና የህይወት ውሃ ምንጭ የነበረ ሰዎች ድንጋይ ሆነን ቁጭ። በቃ ሰው እንዴት አድርጎ በልቶ እንደሚጨርሰን አታውቁ። ከሰዎች መጠበቅ ያስፈልጋል። ሐሜተኞች ከሆኑ ሰዎች፣ ፈራጆች ከሆኑ ሰዎች፣ አድመኞች ከሆኑ ሰዎች። አድማኝ የሆኑ ሰዎች ቀናተኞች ናቸው። መጽሐፍ ቅዱስ ቅናትና ስጋዊ ስራ ባለበት በዛ ሁከት አለ ይላል። አድመኝነትና ቅናት ባለበት ጠብ አለ። ሰዎች ሲቀኑ አድመኞች ይሆናሉ። ስለዚህ እናንተንም ያነሳሷችኋል ሰውን እነሱ የማይፈልጉት ሰው ለማስነሳት። ስለዚህ የመጀመሪያው ነገር ምንድነው? በሁለቱ ጆሮቻችን ውስጥ የሚጠቅመን ምጥጥ አርገመን ውስጥ እናስገባለን። የሚጎዳንንና ርኩሰት የሆነውን ነገር ደግሞ በዚህኛው ሰምተን በዚህ እናስወጣለን። ከሰው ጋር ስንኖር ይህ አንደኛው መጠንቀቅ ነው። ሁለተኛው አሁንም ወደ ጆሮችን ወደ ስሜት ባሳታችን ነው የምንሄደው። ሁለት ጆሮ አለን፣ አንድ አፍ አለን። ለምንድን ነው የሆነው? ብዙ እንድንሰማ ጥቂት እንድናወራ። ስንናገር የምንውል ሰዎች ትንሽ ሰብሰብ ብለን እንቀመጥ። ትንሽ ሰው ይሰለቸዋል፣ እንገመታለን። ቢያንስ ጓደኝነት ቤተሰባዊነት የጋራ የመዋጮ አይደል? ደግሞ ትንሽ ሰውም እንዲናገር መፍቀድ ያስፈልጋል። ጀምሮ የሚጨርሳለ ብቻው። እኔ አንድዚህ አንድ ቴሌቪዥን ላይ ኢንተርቪው አይቼ በህይወት ዘመኔ አንድ ጥያቄ ብቻ ተጠይቆ ሰውየው ደግሞ ለመጠየቅ ፋታ ከልክሎ ያለቀ ፕሮግራም አይቻለሁ። ኢትዮጵያ ውስጥ አለብሾ የሚባል ፕሮግራም አንድ ጥያቄ ዋንድን አለብኝ አንድ ጥያቄ የጠየቀው ሰውዬው 40 ደቂቃ ተናግሮ አመሰግናለሁ አሉ አለብኝ። ከሰው ጋር እንደዚህ አይኖርም።
ሰው መስማት ያስፈልጋል እንደሰማ ማወቅ ያስፈልጋል ሚስተር መስማት ወድነችን ትራድ መስማት ሀገርን መስማት አጠገባችን ያሉ ሰዎችን ችግር መስማት መስማት እኮ በጣም ፈውስ እኮ መዛነት እኮ ነው ህክምና እኮ ነው ሰውን ተወዳጅ ከሚያደርጉ ባህሪዎች አንዱ መስማት ነው ሳታቋርጡ የምታወሩ እግዚአብሔር ምሕረት ይስጣችሁ ምሕረት ይስጠን እንዴ እረፍት አርጉት እንስቲ እንዴ አንተ ለማን ያለህ ሰው እስቲ ሰዓት ያዙና አውሩ እግዚአብሔር ያሳያችኋል ሰዓት ያዙ እስቲ ስንት ሰዓት ነው ያወራሁት ብላችሁ ሳታቁት 40 ደቂቃ ካወራችሁ ልክ አይደላችሁ በጣም መጥፎ ልምምድ ነው ተፈጥሮ ሁለት ጆሮ አንድ አፍ ነው ያረጋል አፍ ይሞላበት ሰው እንዳትሆን ልክ የሰማይ መላእክት እንደዛ ኪሩቤል አይኖች እንደሞሏቸው አፎች የሞሉባቸው ሰዎች ለምንድን ነው የሚሆነው ሁሉ ምስታት ተናገር ተናግሮ ባልየዎች ተናግሮ ጮሆ ያልቃሉ ይሄ ወይ ምስትየው ጀመራ ጣዋት ማታት ጨርሳለች እሺ ወንልሽ ብሎ ምተኛ ደክሞት ምተኛ ባላለች አላችሁ ደግሞ ሰዎች እንደዚህ ቆጥ ደሞ ጀመረው የሚባል ከሰው ጋር ስንኖር መጠንቀቅ አለብን በምናወራው አሰልቺ ንግግር ሰው እንዳናጠቃ ስለዚህ ሰዎች ጋር ስንሆን ሰው እንዳይጎዳ ወይም በሰው እንዳንጎዳ ብዙ ማዳመጥ ያስፈልጋል ብዙ ማዳመጥ በጣም ትልቅ ችሎታ ነው ራስን መግዛት ነው ትንሽ ማውራት ዝም ማለትም ልክ አይደለም ዓለም ወራትም አሁን ደብታቆስ ችግር አለ ግን ብዙ ማዳመጥ ትንሽ ማውራት ያስፈልጋል ከሰው ጋር ስንኖር እና ሰዎች ጋር አብረን ስንኖር መጠንቀቅ አለብን እየሳቀ ይጠላል ችግሩን ሳይነግር ትቶ ይሄዳል ሜዳ ላይ ጥሎ ምን ሆኜ ነው ምን አጥፍቼ ነው ስትና እሱ አይነግርህም ሰው ነዋ ሰው አስቸጋሪ ነው ከሰዎች ተጠበቁ አለን ጌታ ከብዙ ነገር አንጻር ነው ሌላው ሰዎች አይታመኑ እናትም አትታመንም ሚስትም አትታመንም ማናችንም አንታመንም የሚታመን የሰማይ አምላክ ብቻ ነው ሰው ታማኝ ሊሆን ይችላል መቼም ታማኝ አይደለም ያልኳችሁ ግን አይታመንም እንደ እግዚአብሔር የሚያምኑ ሰዎች እንደውም እንደኔ ከእግዚአብሔር በላይ ሰዎችን የሚያምኑ ሰዎች አሉ። እንትና ይኑርልኝ እንጂ እኔ ምን ሆናለሁ ማለት ነው። ኤርሚያስ ስጋ ለባሱን የሚታመን ሰው ርጉም ይሆን ይላል። እግዚአብሔር ደግሞ እንደዚህ አይነቱ ሰው ይሁን ፈጥፍጦ ነው ያስተምረው። በገዛ በሚያምኑ ሰው ይጎዳዋል። በገዛ በሚያምኑ በልጅነቴ አገር አገልግሎት እንደጀመርኩኝ አንተ አገልጋይ ተዋወቅና ያ አገልጋይ በጣም ይረዳኛል ብዬ ሲኒየር አገልጋይ ነው ከኔ ቀድማል በቃ ከሱር ከቤቱ አልጠፋም በጣም ልቤ አመነው አሁን በመላችሁ ልክ ያበርታታኛል አይዞህ ይለኛል የሆነ ነገር ያብቻ ያበርታታኛል ይዞኝ ይሄዳል ክፍለ ሀገር አመንኩት በቃ አመንኩት እግዚአብሔርን ማመን ሰውዬ በቃ ሁሉ ለኮ ጅማ ይልኩት እኮ እንትና ነው ይዞኝ ይሄዱ እንትና እኮ ነው ይላከኝ እንትና ነው ይልኩኝ ያን ሰውዬ ማመን ጀመርኩ ከዛ በቃ ልቤን ጣልኩ ልቤን ልክ መልከብ በህልቁ መደብ ላይ እንደሚጥል ስጋ ለባሹ ላይ ልቤን ጣልኩ ማለት እኔ ስንፍናይ እንዲያስተምራችሁ ነው የምነግራችሁ ያ ሰውዬ ከተወሰነ ከአንድ አመት ምናምን በኋላ የኔ በጣም ስሜ ምናምን እንደዚህ አግሎት ያውጥ ይወጣ ሲመጣ ጣላት ወኔ ጴንጤ ነው እንዳሰሙት ወድቁበት ነው ያለ ነፍሴን አስጨነቀ ለዚህም እንግዳ ነኝ አሁን ለሚለውም ነገር እንግዳ ሆንኩ ለመከዳትም እንግዳ ሆንኩ ያመንኩት ሰው ነው በቃ በጣም ሳላቆ ኩያ ሆንኩ አግሎት ልክ ኩያው ሲሆን ተነሳብኝ እንዴ ነው በልኩበት ሰው እንዳይሰማኝ መቼም እግዚአብሔር አይያዝም እንጂ በጣም ብዙ ለፋን ለማስቆ እንዴ ስለሆንኩኝ አይደለም እንዴ ነው ስለጠላኝ ተነሳብኝ መከ እና ምን ልላችሁ መሰላችሁ እግዚአብሔር
ባመንኩት ሰው ነው ያስተማረኝ ይገጣኝ። ይሄ ደግሞ በእያንዳንዳችን ቤት እምታምኑት እሱ ካለስ ምንም አሉ እምትሉ ሰው እንዳይኖር ሰው ጥሩ ነው። ሰው ብቻው ነው ዘመልካም አይደለም፣ ግን ሰው አይታመንም። ሰው አምላክ አይደለም። እና ለዚህ ነው ከሰዎች ተጠበቁ ያለው። አንዳንድ ሰዎች ተስፋ ይሰጧቸዋል፣ ብዙ ብሎ ተስፋ ይሰጧቸዋል። እኔ አይዞ እኔ ያለሁልህ፣ ስኮላርስ አሰጥሃለሁ፣ ውጭ ጠራሃለሁ፣ እንዲያረግሃለሁ፣ እንደዚህ ንግድ ከፍትልሃለሁ፣ ስራ አሰራሃለሁ ምናምን እንል ይላሉ። አይሆንም። ግን ያ ነገር ሳይሆን ይቀራል። የሰውየው ልብ ይሰበራል። ተስፋ አርጉ። ስለዚህ ሰዎች በሽታ ናቸው። አንዳንድ ጊዜ ቅድም ያልኩት እንዳትረሱ፣ በተለይ ተስፋ ስታደርጓቸው እግዚአብሔር በያዙት ዘንግ እንዲወጓችሁ ነው የሚያደርጋችሁ። እኔ ተስፋችሁ እያለ ነው። ቀናተኛ አምላክ ነው እሱ። እንዴ አዳም ምንድን ነው ያለው? እስቲ አንብ ዘፍጥረት 3 መጽሐፍ ላይ ምንድን ነው ጌታ አዳም ነው ያለው? ከእኔ ይልቅ የሚስትህን ቃል ሰምተሃልና እንዳትበላ ካዘዝኩ ዛፍ በልተሃልና። ስህተቱ ይኸውላችሁ፣ በእኛ ቤት ስህተቱ ዛፍ መበላት ነው የሚመስላችሁ? የእግዚአብሔር አንደኛ ስህተት ምንድን? እግዚአብሔር አንደኛ ስህተት ብሎ ያነሳው ምንድን ነው? አዳም ላይ ከሱ ከእግዚአብሔር ይልቅ ሚስቱን ስላመናት። ስለዚህ ከሰዎች መጠንቀቅ ያስፈልጋል። አምነናቸው ገደል እንዳንገባ መውደድ ያስፈልጋል። በመውደድ ውስጥ ማመን አለ። ይሄ ተስፋ እነሱን ተስፋ ማድረግ ላይ ያልሆነ ግን ያልሆነ ማመን አለ። እሱን እያልኩ አይደለም። ፍቅር ያምናል፣ ችግር የለውም። ግን እንደ አምልኮ አይነት ድግፍ ብሎ ግን ማመን አንስቶ ሆኖ ይፈጠፍጠን። የሰማኑን በልባችን ይጻፍልን። እግዚአብሔር ቸርነት ከሁላችን ጋር ይሁን። ብዙ እንደተማንበት ተስፋ አለኝ። ክፉ አይንካችሁ ቤተሰቦቼ። ቻናሉ ሰብስክራይብ አድርጉ። ቤተሰብ ሆኑ። ከሰዎች ተጠበቁ ጋር ማለት ምንድን ነው?